Ladies and gentlemen, we are here, we are joined as a European community and the movement, our visitors. So before we welcome everybody, we will just ask our pastor for a prayer. Thank you. ሁላችሁም በኢየሱስ ስም ሰላም እላችኋለሁ። ደህና ናችሁ ወይ? እስከ እግዚአብሔር ይመስገን በሉ። ክብር ለጌታ ለኢየሱስ ይሁን። እንግዶቻችን በሰላም ገብተዋል፣ እኛም በሰላም ተጠብቀናል። ለዚህ ደግሞ እግዚአብሔር አመስገን ይገባል። ጸልየን ከእግዚአብሔር ከከበረው ቃል አንድ ክፍል ወደሚቀጥለው እንሄዳለን። እንጸልዩላችን ያለን እግዚአብሔር ሰውን መርዳት አለበት፣ ይረዳል። ወደሚረዳ ወደ ልዑል ጌታ ወደ እግዚአብሔር መቅረብ ደግሞ ትልቅ ባርኮት ነው። በጣም የሚወዳችሁና የማከብራችሁ ወንድሞቼ፣ እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም የሚለው ቃሉ ዛሬም እግዚአብሔር መልእክት አለው። ትንሽ ጊዜ እግዚአብሔር ቃል አነባለሁ፣ ብዙ እንደማልቆይ ያውቃለሁ። ለእንግዶች ቦታ ልለቅ እንጸልይና ምናልባት የኛን ቋንቋ የማያውቁ ሰዎች ስለሚኖሩ ወንድም ገዜም ለነዚህ ወገኖች እየረዳ ሌሎችም እየረዳችሁ የሰላም እናመሰግናለን። አንተ ታላቅ ነህ፣ ታማኝ ነህ። በሰማይና በምድር ታላቅ እንዳንተ ያለ ለስምህ ይሁን። ዙፋኔ የተባረከ ይሁን። በእኛ ሕይወት ላይ ብዙ ነገር ይፈራረቃል። እግዚአብሔር አምላክ ሆይ አንዳንዴ የምንወዳቸው ነገሮች፣ አንዳንድ ደግሞ የምንጠላቸው ነገሮች ይፈራረቁብናል። ሁሉም በፈቃዴ እንደሚሆን ደግሞ እናውቃለን፣ ቃል ያስተምራልና። ያላንተ ፈቃድ ከጸጉራችን በምድር ላይ አንዲት አትወድቅም። ኃያልና ታላቅ አምላክ ከእኛ ጋር አለ። እንደ ቃሌ እግዚአብሔር አምላክ ሆይ በሕይወት ትመራናለህ። እግዚአብሔር አምላክ ሆይ ታኖረናለህ። ለስምህ ክብር ይሁን። በዚህ ሰዓት ከወገኖቼ ጋር ዝቅ ብለን በዚህ ከተማ ልዑል ስምህን እናደናንቃለን። ለዘላለም ስምህ ይባረክ። አቤቱ ስምህ የተባረከ ይሁን። ሲመጡ የነበሩ መንገድ ላይ የነበሩ ወንድሞቻችንን በሰላም እግዚአብሔር እናመሰግናለን። ለዘላለም ስምህ ይባረክ። ክብር ላንተ ይሁን። አሁን ደግሞ ታውይ ቃሌን እንሰማነው። በኢየሱስ ስም የሕይወት ቃል፣ የመመለስ ቃል፣ የበረከት ስጠን። መመለስ ይሁንልን። ባርከን፣ ጊዜያችንን ደግሞ ተረከብ። በኢየሱስ ስም አሜን። መጽሐፍ ቅዱስ ያዛችሁ በስልካችሁ ካለ አንድ ክፍል ብቻ ላንብብና በጣም አጭር ደቂቃ ውስጥ ተጠቅሜ ወደሚቀጥለው ልሄድ። መዝሙር ምዕራፍ 1 መዝሙር 1 ምዕራፍ አይባልም፣ ይቅርታ። መዝሙር 1 ከቁጥር 1 ቀጥሎ ያለውን አንብቤ ሊቀጥልበት። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። ወገኖች እዚህ ክፍል ያለው ሁለት ኮምፔር የተደረገ ነገር ነው ያለው። አንደኛ በጣም የተመሰገኑ ሰዎች ሕይወት፣ ሁለተኛ የክፉ ሰዎች ሕይወትን ነው የእግዚአብሔር ሰው በዚህ ክፍል በጣም ቁልጭ አድርጎ ያስቀመጠው። መጀመሪያ ላይ ሲያስቀምጥ የተመሰገነ ሰው የሕይወት ማንነት ብሎ ነው የሚያስቀምጠው።
ይሄን ብቻ ነው የምናየው። በተመሰገነ በምስኩን ሰው ምስኩን ወይንም የተመሰገነ ሰው ላይ መኖር ያለበት ወይንም ያለበት ነገር ይሄ ነገር ቢቀርም ችግር የለም ድምጼ ይደርሳል ያስባል። የተመሰገነ ሰው በጣም ምስኩን ሰው የተመሰገነ አላፊው አግዳሚው የሚወጣ የሚገባ ያመሰግነው ዘንድ እግዚአብሔር ይባርክ አንተ የተመሰገንክ ሰው ነህ የተመሰገነ ትውልድ ነው የሚባለው ሰውና ይሄን የምስጋናን መስመር ለቆ መስመር ሲቶ ወደ ማይረባበት እግዚአብሔር ወደ ማይከብርበት አቅጣጫና መንገድ የሄደ ሰው ሁለቱ ሰዎች ህይወት ነው እዚህ የሚያስቀምጠው። አንደኛ የተመሰገነ ሰው ምን አይነት ሰው ነው? የተመሰገነ ሰው አንደኛ የተመሰገነ ሰው ምን አይነት ሰው ነው? ቁጥር 1 ላይ ታገኛላችሁ። የተመሰገነ ሰው እንዲህ አይነት ሰው ነው፣ በክፉዎች ምክር የማይሄድ ሰው ነው። በክፉዎች ምክር የማይሄድ ሰው ሊያመሰግነው ይገባል። ሽማግሌዎች ሊያመሰግነው ይገባል። ባለስልጣናት ሊያመሰግነው ይገባል። የሀገር መሪዎች ሊያመሰግኑት ይገባል። የቤተ ክርስቲያን መሪዎችና አገልጋዮች ሊያመሰግኑት ይገባል። ማንን ሰው? የተመሰገነ ሰው። የተመሰገነ ሰው የህይወት ባህሪ ምንድነው? አንደኛው ምን ጊዜም ቢሆን በክፉዎች ምክር ላይ አይሄድም። ምንድነው ብለው? በክፉዎች ምክር አይሄድም። ክፉ ጓደኛ የሚመክረውን አይሰማም። ክፉ ዘመድ የሚመክረውን አይሰማም። ክፉ አንዳንድ ወላጆችም ለልጆቻቸው ተስተካክለው ማደግ እንዳይችሉ የሚያደርጉ ከሆነ ክፉ ምክር ይሰጣሉ። አንድ ነገር ልንገራቸው ወገኖቼ፣ ለሰው ክፉ ምክር የሚሰጡ ሰዎች ተመለሱ። ለሰው ክፉ ምክር የሚሰጥ ሰው እሱ ባደጋ ላይ ነው ለራሱ። እግዚአብሔር ከላይ ያያል፣ እግዚአብሔር ያያል፣ እግዚአብሔር ይሰማል። የፈለገ ተአምር ይፈጸም ለሰው ጥሩ ምክር በመስጠት ወደ እግዚአብሔር ወደ ጽድቅ ወደ ቅድስና እንመለስ እንጂ ወደ ክፉ ምክር አትለግሱ። እንደዛ አይነት ሰዎች በህይወታቸው ላይ መልካም ነገር አይታይባቸውም። አንድ የተመሰገነ ሰው ህይወቱ ምን ይመስላል? የክፉዎችን ምክር አይቀበልም። ይኸውላችሁ አንድ የተመሰገነ መልካም ሰው ጥሩ ሰው እውነት የእግዚአብሔር ሰው እውነት እግዚአብሔር የፈጠረው ሰው ያቆመው ሰው ምን ሰው ነው? የክፉዎችን ምክር አይቀበልም። በዚህ አገር እኛ ባለንባት በዚህ አገር ዛሬ በመላው ዓለም ላይ በጣም ምድሪቱን እያዋከበ ያለው ክፉ መካሪ። ለክፉ መካሪዎች ምን ይገባቸዋል? ባለፈው ሳምንት አገልግያለሁ በዚህ አይነት ጉባኤ ላይ ለክፉ መካሪዎች ምን ይገባቸዋል? ምነው ሞት ይገባቸዋል ብለው ሮሜ ምዕራፍ 1 ላይ ሞት ይገባቸዋል ብለው እባካችሁ ወንድሞቻችሁ፣ እህቶቻችሁ፣ ወላጆቻችሁ፣ ጎረቤት ጓደኞቻችሁ ስትመክሩ ጥሩ ምክር ለግሱ። ሰርተህ ብላ በሉ። አያችሁ፣ አትጠጣ፣ አትስከር፣ አታመንዝር፣ ክፉ ነገር አታድርግ በሉ። በክፉ ቦታ ላይ አትሁን በሉ። ያ ሰው ጥሩ ነው፣ ለመካሪው ጥሩ ነው፣ ለተመከረው ጥሩ ነው። ጥሩ የተመሰገነ ሰው በምን ይታወቃል? በክፉዎች ምክር አይቆምም። እስኪ ክፉ መካሪዎች ይያዙ። ማን ነው? እዚህ የለም፣ እዛ ነው እንጂ ክፉ መካሪ መሆን ጥሩ አይደለም። እባካችሁ ክፉን ከመምከር እንመለስ፣ እንቆጠብ፣ እግዚአብሔር ይቀጣልና። አንዱ ይሄ ነው። ሁለተኛ የተመሰገነ ሰው ምን አይነት ህይወት አለው? በኃጢአተኞች መንገድ አይቆምም። በኃጢአተኞች መንገድ አይሄድም። ምንጊዜም መንገዱ የጽድቅ ነው። ምንጊዜም መንገዱ የቅድስና ነው። ምንጊዜም መንገዱ የህይወት ነው፣ የሰላም ነው፣ የፍቅር ነው፣ የአንድነት ነው፣ የመለያየት የመበጣጠስ አይደለም። የክፋት የተንኮል የአመፃ አይደለም። ምስጉን የተመሰገነ ሰው የህይወቱ ባህሪ ምንድን ነው? በኃጢአተኞች መንገድ አይሄድም። የእሱ መንገዱ ጽድቅ ነው፣ ቅድስና ነው፣ ህይወት ነው፣ ሰላም ነው፣ ፍቅር ነው፣ አንድነት ነው፣ ሰላም ነው። በቃ እግዚአብሔርን መፈለግ ነው። እውነት እግዚአብሔር በዚህ ጸጋ ይርዳል። አረ በኢየሱስ ስም አሜን በሉ። እኛ መንፈሳውያን እናውቃለን፣ ብዙ ችግር የለብንም። ጌታ ደግሞ ይረዳናል። እግዚአብሔር ይመስገን። ስለዚህ የተመሰገነ ሰው ህይወቱን ይመስላል። በኃጢአተኞች መንገድ አይሄድም። እሱ መንገዱ ኃጢአት የሚሰሩ ተንኮል የሚሰሩ ዘረኝነትን፣ ክፋትን፣ መበጣጠስን፣ ሰላምን የሚከለክሉ ሰዎች ህይወት ላይ የለም። እሱ ምንጊዜም የእሱ ማንነት በየትኛው መንገዱ የተስተካከለ ነው። በኃጢአተኞች መንገድ አይሄድም። የብዙዎቻችንን ህይወት ያለ ግብ ሳይደርስ እንዲቀጭ ከሚያደርጉት ጥፋቶች አንዱ በኃጢአተኞች መንገድ መጓዝ ነው። በጣም የሚወዳችሁና የማከብራችሁ ውድ ወገኖቼ አንድ ነገር ልንገራችሁ። እባካችሁ በኃጢአተኞች መንገድ አትሄዱ። በኃጢአተኞች መንገድ አትሄዱ።
የኃጢአተኞች መንገድ ጠዋት ደስ ይላል፣ ከማታ ለቅሶ ነው። ኃጢአት የሚሰሩ ወገኖች እንደሚጠፉ የእግዚአብሔር ቃል ይናገራል። ይህን መናገር አለብን። ኃጢአት የሚያደርጉ ሰዎች ሕይወታቸው አይለማም፣ ዕድሜያቸው አይለማም፣ ስራቸው አይለማም፣ ቢዝነሳቸው አይለማም፣ ኑሯቸው አይለማም። ጥቂት ጊዜ ነው የሚሄዱ። ዳዊት እንዳለ መሰላችሁ ኃጢአተኞችን ጠዋት አየኋል፣ ኃጢአተኞችን ጠዋት አየሁ፣ ከሰዓት ግን ከቦታ አጠዋል። ኃጢአተኛ የጊዜ ደስተኛ ነው፣ የዘላለም ግን ኪሳራ አለው በሕይወቱ ላይ። በኃጢአተኞች መንገድ የማይቆሙ ሰዎች በጣም የተባረኩ ናቸው። እውነት አንዱ ይሄ ነው። ሌላ ሶስተኛ የተመሰገነ ሰው ማን ነው? የተመሰገነ ሰው ማን ነው? ቁጥር 2 ላይ ያለ ቁጥር 1 ላይ ነው ያለ። በዋዘኞች ወንበር ያልተቀመጠ ሰው በጣም የተመሰገነ ምስጋና የሚገባው ሰው ማን ነው? በዋዘኛ ወንበር ላይ የማይቀመጥ ሰው። ይሄ ዋዘኛ የሚለው ምናልባት አማርኛችን ሊያስጨንቅ ይችላል። ዋዘኛ ማለት ፌዘኛ፣ የእግዚአብሔርን ቃል የሚያቃልል አብሶሉትሊ በዚህ አገር ላይ በዚህ ዓለም እኛ ባለንበት በዚህ ዓለም እውነት እግዚአብሔር በዚች ምድር አምጥቶ ባከበረን በዚህ አገር ላይ እኔ ያየሁት ትልቅ አደጋ ግን መሰላችሁ? ሰዎች የእግዚአብሔርን ቃል መናቅ ነው። እግዚአብሔርን የናቀ ደግሞ የተናቀ ነው። ቃሉን የናቀ ቃሉን የቀበረ ደግሞ የተናቀ ነው። ወገኖቼ እባካችሁ በጣም የሚወዳችሁ የማከብራችሁ ብዙና ትልቅ ቦታ የሚሰጣችሁ ቤተሰቦቼ እባካችሁ የእግዚአብሔርን ቃል አትናቁ። የተመሰገነ ሰው ማን ነው? የተመሰገነ ሰው በዋዘኛ ወንበር የማይቀመጥ። ዋዘኛ ማለት ፌዘኛ፣ ዋዘኛ ማለት ቀልደኛ፣ ዋዘኛ ማለት ሲቆ ተጫውቶ ተንጫጭቶ የሚሄድ ቁም ነገር በሕይወቱ የሌለ ዋዘኛ ሰው ለጊዜ ይኖራል፣ ለዘላለም ይጠፋል። ዋዘኞች ምናልባት በዚህ በእኛ ማዕከል ላይ ካላችሁ ተው ይላል እግዚአብሔር። ተው ዋዘኞች፣ ቀልደኞች፣ ፌዘኞች ምንም አይመጣም የምትሉ ይመጣል። ከጧት ነው ያልመጣ ከሰዓት በአንተ ላይ ይመጣል፣ በእኛ ላይ ይመጣል፣ በሕዝባችን ላይ ይመጣል። እንድንመለስም ይገባል። ጥሩ የእግዚአብሔር ሰዎች፣ የተመሰገኑ ሰዎች ማንነታቸው ጎልቶ ሲታይ በዋዘኞች መንገድ ላይ አይሄዱም። በዋዘኞች ሊያጠፋ ሊያስወግድ ተማምሎ ከሚወጣ ከጥልቅ ምስጢር በአየር ላይ ስልጣን ካለው አሞራና እግዚአብሔር አምላክ አውሬ በኢየሱስ ስም እየታደገን የዛሬ ሰዎች አድርገናል። ዛሬም ደግሞ በሕይወት ደርሰናል። እንድንኖር ምክንያት አንተ እንጂ እኛ አይደለንም። ለስምህ ክብር ይሁን፣ ለስምህ ክብር ይሁን። አሁን ደግሞ እንጸልያለን። አሁን በመጣበት ቃል መሰረት በኢየሱስ ስም አኖረን። በድለን ቢሆን ይቅር በለን፣ ተሳስተን ቢሆን ይቅር በለን፣ ወደ ክፉ ድርጊት ገብተን ቢሆን ይቅር በለን። እግዚአብሔር አምላክ ቃልን ንቀን ቢሆን ይቅር በለን፣ ሰርቀን ቢሆን ይቅር በለን፣ ሰውን ገድለን ቢሆን ይቅር በለን፣ ተንኮል ሰርተን ቢሆን ይቅር በለን፣ ወንድማችንን ገድለን ቢሆን ይቅር በለን፣ አሳዝነን ቢሆን ይቅር በለን። በኢየሱስ ክርስቶስ ቅዱስ ደም በዚህ ደቂቃ ይቅርታ እንድታደርግ ዘንድ እንጸልያለን። ይህ ቃል በኢየሱስ ለእያንዳንዱ ስንቅ ይሁንልን። አሪቀን ወዳየንበት ክብር ውስጥ ደርሶ ጌታው እኛ ከአንተ ጋር እስክንገናኝ ድረስ በዚህ ዓለም ላይ ያለው ክፋት፣ ተንኮል፣ አመፀኛነት እግዚአብሔር አምላክ ወይ በእኛ ላይ ሕይወት ላይ እንዳይከሰት ፍጹም የሆነው የአምላክ መንፈስ እያንዳንዳችንን እንዲሸፍን በኢየሱስ ክርስቶስ ጌታ ስም እንጸልያለን። ክብር ምስጋና ለስምህ ይሁን። ሕዝባችንን ባርክ። እንግዶች ወደዚህ ሲመጡ ስላገዝካቸው ስምህ ባርክ። ተመልሶም ሲሄዱ አብራቸው እንድትሆን ዘንድ እንጸልያለን። ለከተማዎቻችን ለሕዝባችን ሰላም ይሁን። አሜን። ሰላም ይሁን። አሜን። ሰላም ይሁን። እስኪ ቀኝ እጆቻችሁን ከፍ አድርጉና እግዚአብሔር ሆይ ሰላም ሁነን በሉ። እግዚአብሔር ሆይ ሰላም ስጠን በሉ። እግዚአብሔር ሆይ ሰላም፣ እግዚአብሔር ሆይ ክፉ ይመታ በሉ። እግዚአብሔር ሆይ ክፉ ይራቅ በሉ። ክፉ ይራቅ። እግዚአብሔር ስለሰማን ተመስገን። ቀጥሎ ባለው ፕሮግራም ላይ ክብር ይገለጽ። ለስም ክብር ይሁን። ስለ ቃሉ ተባረክ። በናዝሬቱ ጌታ በኢየሱስ ስም አሜን። እንቀመጣለን። ታንክ ዩ God bless you. Let's give thanks to our pastor. We have to ask God to bless him more. Amen. Now we will go to introductions. We have a crime intelligence department that is joined us with Ethiopian committee, which is they represent you people, and we have a generation to generation movement organizer
That is why we are here. So we will just give a crime intelligence. They have to introduce who are they before we can give to the generation movement. Okay, thank you. You all meet Odo, but that's not my real name. My name is Harry. I'm working as a collected crime intelligence at Awaloonnos. On my far right there, I have Warrant Officer Lange. He's a hostage negotiator or working at Dock Unit. Then the gentleman next to me is Sergeant Mpambo. He's responsible for connection in Awaaloonnos and Lady Gray. Yeah, we are invited here to join the generation to generation movement. Thank you. Thank you from Crime Intelligence. I will just ask one committee to come and represent with your language so that we can continue to give him his space so that he can start and tell us why we are here today. ወንድም ገዛይ ጋር አብረን የምንወያይ ነው የሚሆነው። እንግዲህ ሁሌናል እሱ ደግሞ የነዛ ነገሮች ተራ በተራ ከናንተ ጋር የምንነጋገር ነው የሚሆነው። ያው የኢትዮጵያ ኮሚኒቲ ነው ይሄን ያዘጋጀው። Thank you very much to Ethiopian committee. And I would just like to take this moment, before we make him stand, can we give that respect to just stand up and bless him. ደህና ናችሁ ወይ? የአገሬ ልጆች እንዴት ናችሁ? ጭብጨባችሁ We thank you South African subs and thank you also Awaaloonnos Ethiopian community behalf of my team and behalf of our organization. Our organization Generation to Generation Movement make engagement image of Africa Youth Development Organization with South African CPF and South African subs. So we thank you so much. ደህና ናችሁ? በአማርኛ ነው የምናወራው? በእንግሊዝኛም በአማርኛም አወራለሁ። እዚህ ከተማ በኋላ ላይ ብዙ አጀንዳ ከእናንተ መስማት ፈልጋለሁ። ለአጀንዳዎቻችን ሁሉ ምላሽ እኔ ጋር በሚችለው ልክ ክራይም ጋር በተያያዘ አድሬስ እናደርጋለን። እኛን ለሚያስቸግሩ ደግሞ በእኛ መሃል ላሉ ሰዎችም መድኃኒትም ይዤ መጥቻለሁ። ውጤታማ ነው። ደቡብ አፍሪካ በአመት 3 ጊዜ የሚወጣ ዞኖፎቢያ ከጠፋ አንተ እግዚአብሔርን ማመስገን ብቻ ነው ያለብህ። በአመት 3 ጊዜ ዞኖፎቢያ የሚንቀሳቀሰው ራሳችን ነበርን። ለዛ መድኃኒት ደግሞ እነኛ ዞኖፎቢያ የሚንቀሳቀሱ ሰዎች ኮሚኒቲ እንዲጠብቁ አድርገናል። ወደዳችሁ? ወንድሜ 2 ሱቅ ስኖር አንተ የምትበሳጭ ከሆነ አይን የሚቀላ ከሆነ ለአንተ መድኃኒት አለ እኔ ጋር። ወንድሜ ጥሩ መኪና ሲነዳ የምትበሳጭ ከሆነ ለአንተ ጥሩ ምክር አለ። ቅርብ ጊዜ ከቦርደር ከኢትዮጵያ መጥተህ ወንድሜ ለፍቶ አንተ ልክ ወንድሜ ወጣበት አናት እንትን ለመውጣት የምታስቸግር ከሆነ ለአንተ ምክር አለ። አርፈ ስራ። ምን ነው? ስለዚህ በሁሉ ዘርፍ ነው ማለት ነው የተቀባሁት። ደህና ናችሁ?
ኦኬ። በማህበረሰባችን ላይ የተስፋፉ የመጡ የእርስ በርስ ግጭቶች፣ ግድያዎች፣ የቢዝነስ ኮምፒቲሽኖች፣ ዘረኝነት፣ መነቋቋር፣ የራሳችንን ምስጢር ለሌሎች ወይም ደግሞ ለዚህ ሀገር ወንድሞች አሳልፎ መስጠት፣ ቢዝነስ ለቢዝነስ መስራት፣ ወንድምን ማስገደል፣ የወንድምን ቢዝነስ መጠቆም፣ ሱቅ ይሄን ያህል ይሰራል ብሎ በመጠቆም ሱቅ ማሰበር፣ ማዘረፍ ወዘተ በኢትዮጵያኑ ማህበረሰብ እየተስፋፉ የመጡ ከቅርብ ጊዜ ወዲህ የህይወት ማጥፋት ወይም ደግሞ ገንዘብ ከፍሎ የሰው ህይወት ማስገደል፣ እነኚህ ነገሮች እየበዙ ነው። አሁን ግን ቀንሷል። እናንተ ሀገር እንዴት ነው? ደህና ነው አይደል? ቀንሷል። ስለዚህ በዜጎቻችን ላይ እየደረሱ ያሉ የሀብት የሞራል ቁሳዊና ሞራላዊ ጉዳቶች እየደረሱብን ነው። ለዚህ በደቡብ አፍሪካ የተመሰረተው ኢሜጅ ኦፍ አፍሪካ ዩዝ ዴቨሎፕመንት እና ጀነሬሽን ቱ ጀነሬሽን ሙቭመንት በጋራ ለደቡብ አፍሪካ መንግስት ሰብስና ሲፒኤፍ አፕሮች በማድረግ በደቡብ አፍሪካ የሞት መጠን ለመቀነስ ትልቅ ተጋድሎ አድርጓል። ሊያስጨራሽ ውጣ ውረዶችንም ወጥቷል። በደቡብ አፍሪካ በቀን ከ9 እና 10 በላይ የሰው ህይወት ተገንዞ ወደ ኢትዮጵያ የሚሄደውን ለማስቆም ተችሏል። እግዚአብሔርን አመስግኑ። መልካምና ቀና ከሆኑ ደቡብ አፍሪካውያን ያገኘነውን ሱቅ የተከራየነውን ሱቅ ይህን ያህል ገንዘብ ይሸጣል በማለት በመጠቆም የኢትዮጵያንን ሀብት ማስነጠቅ፣ ኢትዮጵያንን መጉዳት እዚህ አካባቢ የለም ማለት ሀሳብ ክሬኤት በማድረግ ኢትዮጵያንን ማዘረፍ ከቅርብ ጊዜ ወዲህ የተጀመረ ነገር አለ። እኛ በ250 ብር ሴኩሪቲ ፕሮጀክት ሴፍቲ ኤንድ ሴኩሪቲ ኮሚኒቲ ላይ እንዲያገለግል ብለን ነበርና ይህንን የኛ ወንድሞች ኮፒ አድርጎ ሌሎች ጋንግስተሮችን በመግዛት እስከ 2000-3000 ያስከፍላሉ። በህግ ያስቆምንባቸው ቦታዎች አሉ። በህግ ያስቆምናል። ግን የኛ ዓላማ የኛ ላይ ያላቸውን ኢሜጅ እንዲቀይሩ ሌሎች ደግሞ አመፀኞችን ተጠቃሚ ለማድረግ ለኛ ሴፍቲ ነበር። ግን ሌሎች ደግሞ ህልና ይሸጡ ሞራል የሌላቸው ወንበዴዎች፣ ሌቦች 1000 ብር 1500 ብር እንዲከፍሉ አድርገው ወንድሞቻችንን ሲያስመዘብሩ ይታወቃል። ይሄም በህግ አስቆመናል። ሊያስቆምንባቸው ሀገራት አሉ። እዚህም ከተማ እንዲህ አይነት ተግዳሮት ካለ ፋይት ልናደርግ ሬዲ ነን ማለት ነው። እዚህ ከተማ የወረቀት ችግር ካለ መንገድ ያሳያለሁ። እዚህ ከተማ የፖሊስ ችግር ካለ መንገድ ያሳያለሁ። እዚህ ከተማ የሌባ ችግር ካለ ይሄ ሰው አሁን የፈረመው አቴንዳንስ በቂ ነው። ሌባውን ራሳችሁ ፋይት ታደርጋላችሁ። ከወደዳችሁ አጨብጭቡ፣ ካልወደዳችሁ ኮሚኒቲ ውስጥ ያሉ ችግሮቻችን በጋራ መከላከል በጣም ወሳኝ ነው። ወሳኝ አይደል? እኛ መተን ነው አይደል እነሱ የምናስቸግረው። እኛ በተወሰነ መልክ ፕሮቴክት ልናደርጋቸው ይገባል። መልካም ሰዎች ናቸው። የቤት ቁጥር ይዘን ገንዘብ የወሰድን በጣም የዋህ ናቸው። በጣም እጅግ መልካም ናቸው። የዋህ ናቸው። በጣም አገልግለውናል። የቤት ቁጥር ይዘን ገንዘብ እንወስድ ነበር። እነኚህ ሰዎች ራሳችን ሰው ገዝተን ግደል ብለን እንልካለን። ይህንን ቢሄቨር መቀየር አለብን። ይህንን አስተሳሰብ መቀየር አለብን። በምድር ላይ ዘላለም የሚኖር የለም። ዋንስ አንተም እኔም እኩል ነው የምንኖረው፣ ትሞታለህ። ዘላለም የሚኖር ሰው አለ? በቃ በምድር ላይ መልካም አድርግ። ፓስተር ጨርሶታል። እንግዳውኝ ስለመጣው እንጂ ማውራ የቅድሙን ስብከት ተግባራዊ ማድረግ ነው። ህግና ህገ መንግስቱን ማክበር። ህግና ህገ መንግስቱ ምን ማድረግ? ማክበር። በኮሚኒቲያችን ውስጥ እየተስፋፉ የመጡ ግጭቶችና የወንጀል መስፋፋት በማህበረሰባችን ላይ እያሳደሩ ያሉ አሉታዊ ተጽዕኖዎች እንትን ትገዛላችሁ። የተከፈተ ኬስ ስሙን ከሚጠራ የተከፈተ ኬስ ትከፍላላችሁ። ሰው ገላችሁ የተከፈተ ኬስ ለመክፈል ገንዘብ ትከፍላላችሁ። ሰው ገላችሁ ማለት ነው። ያም ሰው እኮ ሊያርፍለት ሊመጣ እግዚአብሔር ሰርቶ ሰው መገደል የለበትም። አትግደል በሉ። አጠገባችሁ ያለው ወንድምህን አትግደል በሉ። አላየው ወንድምህን ጠብቅ በሉ። እሱም እንዳንተ እንዲያልፍለት ሊመጣ በሉ። አራጣ ተበድሮ የወተት ላም ሽጦ መሬት አስይዞ 7 መንግስት አቋርጦ ለምን ትገለዋለህ? ብር ከሌለው አሰረው፣ ከተራባ ማዕድ አጋረው፣ አብይዘታ
ካልተሳካ ሰው ገለልተኛ ታደርጋላችሁ። በኪስ ውስጥ ገንዘብ ከሌለ ምናምን ከዚህ አስተሳሰብ ውጡ። ምድር ላይ ታገኛለህ፣ ታጣለህ። ሰምታችሁኛል? ታገኛለህ፣ ታጣለህ። ገለልተኛ አታድርግ። እሱም ወዶ አይደለም ሊኖረው ላይኖረው ይችላል። በስህተት አንዳንድ ህፃናት ደግሞ አሁን ከቅርብ ጊዜ የመጣ ስታይል አለ። ብር እንደዚህ ይበትኑና ቪዲዮ ይቀርጻሉ ቲክቶክ ላይ። በኋላ ግን እዚህ ከተማ ያ ልጅ እዚህ ካለ አባቶች እንዲመርቁ ትፈልጋለሁ። ብዙ ሰው ስለረገመው፣ ብዙ ሰው በብዙ አገር ላይ ተረግሟል። በጣም ብዙ አባቶች አልቅሰው ሲረግሙ ስለሰማው ያንን ህፃን ልጅ እዚህ የሁለት አባቶችን እግር አጥቦ እንዲመረቅ እፈልጋለሁ። ከወደዳቸው አጨብጭቡ። ያ ህፃን ካለ ገና ህፃን ልጅ ነው፣ ታዳጊ ነው፣ ገና የሚያድግ ህፃን ነው። ብዙ ሰው ከዓለም አቀፍ ከአሜሪካ ከእንግሊዝ ደውሎ ብዙ ሰዎች ረግሟል። የዚህ ሀገር ሰዎች ከፌስቡክ ልክ ቲክቶክ ነው የሚጠቀሙት አይደለም? ሁላቸውም እናትም ቲክቶክ ነው የምትጠቀሙ። እኔ ፌስቡክ ላይ ለጥፌዋለሁ ለሌሎች አስተማሪ እንደሆኑ። ያ ልጅ እዚህ ጉባኤ ውስጥ ካለ አባቶች ሁለት አባቶችን እግር አጥበህ ምርቃት ውሰድ። ብዙ ሰዎች እሱ አሁን ጀስት በሰዓቱ ፋን ነው የዛ ድርጅት ባለቤት ቢከሰው የልጅ እድሜ ልክ ሁሉ ብራንዴን አበላሽቷል ብሎ እድሜ ልክ ያሳስባል። የዛ ብራንድ ባለቤት ታውቃላችሁ፣ አንድ ብራንድ ህገ መንግስት እንዳለው እድሜ ልክ የሚያሳስብ ከዛ ነው ፕሮቴክት ለማድረግ እየጣርክ ያለሁት። ህፃን ነው አያውቅም። የኔ ወንድም እኮ ነው። ያ ብራንድ የሆነ የዚህ ዜጋ ወይ የሆነ ሰው ተጠቅሞ ያ ብራንድ ይሄ ልጅ ቢያሳስብ ሁላችንም ወይኔ ቤት መሄድ አይከብድም? አይከብድም ወይ? ስለዚህ ወንድሞቻችንን ፕሮቴክት እናድርግ። ይጥሉን፣ እነሱን ሴቭ እናደርጋለን። አሁን ይሄ ህፃን ልጅ ይውልሲ ወደፊት ለብዙዎች አስተማሪ ነው የሚሆነው። ማአት ሰዎች ኢንቦክስ አደረጉልኝና ይሰቀል፣ ይገደል፣ ሪፖርት ይደረግ። እዚህ ሀገር እኮ ለፍቶ ነው የመጣ ያለ አግባብ የሰው ህይወት የሚያጠፋ እንጂ ቃሊቲ ሄዶ መታሰር ያለበት የሚሰራ ሰው ሪፖርት መደረግ የለበት። ለሌሎች ኤግዛምፕል ለመሆን የአባቶችን እግር ታጥባለህ። ፈቃደኛ ነው? አመሰግናለሁ። አጨብጭቡ። እኔ ምህረት አድርጌላለሁ። ወንጀልና ወንጀል ነክ ጉዳዮች ላይ ተሰማራችሁ ካላችሁ አቁሙ። ጌም ኢዝ ኦቨር። ሳውዝ አፍሪካ ሁለት ህግ ተፈራርሟል። ከኔ ጋር ናቸው አይደል? ወንጀልና ወንጀል ነክ ላይ የተሰማራችሁ ሰዎች ካላችሁ ጌም ኦቨር፣ አቁሙ። ሳውዝ አፍሪካ ውስጥ ሲምፕሊ 20 ሰው ተሰባስበን ፔቲሽን ፈርመን ቀጥታ የኢትዮጵያ ኤምባሲ ሄደን ያን ሰው ሃንድ ኦቨር ማድረግ እንችላለን። ዳንጀረስ የሆነ አግሪመንት ተፈራርሟል። አትስሩ ወንጀል። ቢዝነስ ኮምፒቲሽን አትፍጠሩ። በጣም አርጀንት ኬዝ ያለበት ሰው እንዲያወራ ፈቃድ እያሉ ነው መስማት ፈልጋለሁ። ማን ነው? የታ ና ወንድሜ አብርሃድሽ ባለፈው ሳምንት ያው በጥይት ተገደለ ማለት ነው። የተገደለበት ያው ለትግራይ ነው ታውቃላችሁ። የዚህ ሁሉም ሰው ያውቃል። አሁን ገዳዩ አስገድሎት ነው። በሰራተኛ አድርጎ ነው ያስገደለው። ገዳዩ ታውቃላችሁ፣ ቴዲ ወይ ደግሞ ተመስገን ነው የሚባለው። ያው ታውቃላችሁ፣ ግን ሂስትሪው ላውራ አላችሁ፣ ምክንያቱም ሁላችሁ ማወቅ አለባችሁ ብዬ ነው። መጀመሪያ ወንድሜ ሲገባ ለትግራይ ታበንና ሾፕ ነው ያገኘው። የተዘጋ ቤት ነው ገባ ወንድሜ። አሁን ቴዲ የሚባለው ሰውዬ መጣና በሽማግሌ መጣ። እኛም ደወለ በሽማግሌ፣ እኛም ተቀራርበን የራሱ ሽማግሌ ይዞ የራሱ ሰው ይዞ እኛም የራሳችን ሰው ይዘን ቁጭ ብለን አውጥተን ሾቡ ተውልን፣ ታበን ይበቃቸዋል፣ ሾቡ ለኔ ተውልን፣ እንጀራ እንብላ፣ ሁላችን እንጀራ እንቁረስ ምናምን ብለው እንትን አለና በትህትና መጣ። እኔ ደግሞ በቃ ተፈቃቅረ ዝም ብለህ ኑር ምናምን ብዬ ሾቡ ተውለት። ኪራይ እየከፈለን ክራይ ብዙ ስለሆነ ክራይ በቃ ግዘን ምናምን እሺ ክራይ አገዛችኋለሁ ምናምን ብለው መጥቶ
ያው ክራይ እየከፈለ ነበር። አንድ አመት ወይ 2 አመት ሊሆን ይሆናል ማለት ነው። ከዛ ክራይ መክፈል አቋርጦ ታበል ከፈተ። ከወንድሜ ጋር ጓደኛ ነበር። አብሮ እየበሉ አብሮ እየጠጡ በእኔ ቤት ራሱ መጥቶ በአመት አውደ አመት ሲሆን ምናምን አብሮ መጥቶ በትግረኛ እየደነሰ ቤት እየደነሰ ነው የሚያድረው የነበረ። ጓደኞቹ ነው ማለት ነው። አብሮ እየበሉ አብሮ እየጠጡ አብሮ ጆበር ይሄዳሉ፣ አብሮ ኩኒሳም ይሄዳሉ፣ የትም ቦታ አብሮ ይሄዳሉ። ጓደኞቹ ነበሩ ማለት ነው። ከዛ ያ ሁሉ ትቶ የእሱ ተቃራኒ የሆነ ቢዝነስ ከፈተ ታበል ማለት ነው። ወንድሜ ደወለልኝ። ሾፑም ክራይ መክፈል ትቶ ታበል ከፈተልኝ። አይከፍትልህም፣ ይሄ ነገር የማይታሰብ ነው። እኔ ደግሞ ደውዬ ለምን በቃ ታበል ለምን ከፈትከው? ምን ብለህ ነው ሱቁ ያቋረጥከው? ፍቅር ፈልገህ አብረን እንሰራ እንኖር ብለህ አይደለም እንዲሆን ወንድሜ ሱቁ የተወልህ ነው። ወንድሜ ራሱ ክፈት ብሎኛል ምናምን አለና ክፈት ቢልህ ራሱ ለምን አንተ ሳታስብም እንዴ? እንዳትጣሉ የሆነ ነገር እንዳይፈጠር አይደለም እንዴ ሾፑ እንዳይከፈት የከለከልከው? አንተ የከፈትከው አቋርጦ፣ ምክንያቱም ነገር ሊያጣላችሁ ይችላል ብየው ሲነግረው ያው ብዙ ገንዘብ አውጥቻለሁ ምናምን አለና ገንዘብ ምንም ችግር የለም ገንዘብ ይገኛል፣ ነገር ገንዘብ ምንም አይደለም ምናምን ብዬ ሲያስረዳ ምንም ሊሰማኝ አልቻለም። በቃ አላቋርጠው ምናምን አለው። አታቋርጥም? አሁን እሱም ነገር ሾፕ ይከፍታል። አንተ ካላቋረጥከው ሾፕ ይክፈት፣ ምንም ችግር የለም። ወንድሜ ሾፕ ፈልጎ የተዘጋ ቤት አገኘ፣ ሾፕ ከፈተ ማለት ነው። ሾው ሲይዘው ሾፕ የራሴ ነው ምናምን ብሎ በኮሚኒቲ ከሰሰ። ኮሚኒቲም ቀረብን፣ እኛም ተጣራ፣ አብረን ተዋረብን። ኮሚኒቲ እንደዚህ ነው ሾፕ ከፈተ፣ የራሴ ነው ሾፕ ምናምን። የራሴ ነው፣ የራሴ ከሆነ ኮሚኒቲ ደግሞ ፕሩፍ አምጣ፣ ወይም ትከፍልበት ክራይ ረሲት ካለ ወይም ደግሞ አግሪመንት ካለ አምጣ አሉት። የለውም፣ ምንም ነገር የለውም። ከዛ ኮሚኒቲ ደግሞ ይሄ አግሪመንት ከሌለ ሊከፍት ይችላል፣ አንተም ታበን ስራ፣ አንተም ሱቅ ስራ ምናምን ተብሎ በቃ እዛ ተፈቀደልን በኮሚኒቲ ማለት ነው። ወንድሜ ኮሚኒቲ ውስጥ ነው ያለ። ከዛ በኋላ ብዙ ነገር በጆሮ እሰማለሁ፣ አስገድላለሁ፣ እገድላለሁ ምናምን ያለው በኮሚኒቲም ወንድሜ ይከሰዋል። ሊገድለኝ ነው ብሎ ማለት ነው። ራሱ ለመግደል አስበው ሊገድለኝ ነው ብሎ ኮሚኒቲም ቀርቦ ነበረ። ኮሚኒቲም እንዴት ሰው ይገደላል? ሰው መግደል እኮ ቀላል አይደለም ምናምን ብሎ ያ ኮሚኒቲም አባረረው ማለት ነው። ከዛ በኋላ ወንድሜ ወርም 2 ወርም ሳይሆን ወንድሜ ተገደለ በጥይት በቤቱ መጥቶ በራሱ በሚሰራበት ቤት መጥቶ ነው ወንድሜ የገደሉት። ታውቃላችሁ። ገዳዩ ደግሞ እስከ አሁን እየሰራ ነው ያለ። ስራው ነው የሚያወራው እንጂ ስለ ወንድሜ ሞት እንኳን አንድ ቀን አውርቶ አያውቅም። አሁን በጆሮ በሚሰማ በሰው በውጭ ማለት ነው። እና ይሄን ሰሚ ነው ፍርድ እንዲሰጡኝ ነው። በቃ ወንድሜ ሞቶ እንደገና ገዳዩ ደግሞ እየሰራ ነው ያለው። ሾፕ አለው፣ 4 ሾፕ፣ 1 ታበን አለው። ወንድሜ ግን ለአንድ ቢዝነስ ብቻ ተቀምጦበት ነው ወንድሜ ከዓለም እያስወጡት ማለት ነው። እና እዚህ ማህበር የኢትዮጵያ ኮሚኒቲ እዚህ ያለ እዚህ እንግዳም እንዳያላችሁት እዚህ ማለት ሁሉ ፍርድ እንዲሰጡልኝ ነው። በቃ ይሄ ሰውዬ እስከ አሁን እየሰራ ነው ያለው። ከዛ በኋላ ሾፑን አዘርፎኛል። ያው ሁሉ ጥቃት ነው የደረሰብንና ይሄ ለማሳወቅ ነው እዚህ የቀረብኩት ዛሬ። እዚህ ከተማ የተከሰተ ነው የሚያወራው ነገር። እዚህ ሀገር 50 ኪሎ ሜትር ኢትዮጵያዊ ማለት በህግ የሚታወቅ ጉዳይ ነው። በህግ የሚታወቅ ጉዳይ ከሆነ ኢትዮጵያውያን ሁላቸውም ከዚህ ጎን ነው መቆም ያለባቸው። ይሄን አደራ ውሰዱ ሁላችሁ። በህግ የሚታወቅ ከሆነ ህጉንና ህገ መንግስቱን ተከትላችሁ ፊታዊ የሆነ ፍርድ እንዲሰጥ ህገ መንግስቱን አኮርዲንግ ቱ ዘ ላው ሁላችንም ከዚህ ቤተሰብ ጎን ነው መቆም ያለበት። ምክንያቱም ሁላችንም ስህተት ውስጥ እንዳንገባ
ትክክለኛ ኤቪደንስ ይዘን ሁላችንም ከዚህ ህይወት ከተነጠቀ ቤተሰብ ካጠሰው ጎን ቆሙ። እውነት ለቤታችሁ ለልጆቻችሁ ነው የምትቀሩ። ስለዚህ በዚህ ጉዳይ አይ ቲንክ ሶ ኮሚኒቲ ሊደሮች ትንሽ ቢያወያዩን ጥሩ ነው ብዬ አስባለሁ። እኔ እንግዳ ስለሆንኩ ለዚህ ሀሳብ ኮሚኒቲ ሊደሮችን ወደዚህ ጋብዤ ብታወሩ በዚህ ጉዳይ ወንድሜ ባወራበት አጀንዳ ለአጀንዳው እንግዳ ስለሆንኩ ማለት ነው። ልክ ነኝ አይደል? አካሄዴ ያው ሀብቶም የሚለው ነገር እውነት ነው። ኮሚኒቲ እንደ ኮሚኒቲ ማድረግ የሚገባውን ያክል ሄዷል ብዬ አምናለሁ እና አሁንም ከተጎጂ ጎን አለ። ሲቀጥል ባለፈው ሰኞ ዕለት የፍርድ ቤት ሂደት ነበረ። ሙሉ ሰውን ባይሆን የተወሰነ የአዋሎንኖስ ኮሚኒቲ አባላት ተገኝተን ነበረ። ያውም የተገኘንበት ዋናው ምክንያት ገዳዮች ቤል እንዳይሰጣቸው ነው እና ትክክለኛ ፍትህ ለአብርሃ እያለን ነበር ያደረግነው። አሁንም የፊታችን ሰኞ ፍርድ ቤት አለ። ልክ እንደዚሁ ለተጎጂ ድምፅ ልንሆን ይገባል። በእኛ ማህበር ውስጥ ይሄ ግድያ ሲፈጸም ለመጀመሪያ ጊዜ ነው። እኔ አዋሎንኖስ ረጅም ጊዜ ከኖሩ ሰዎች አንዱ ነኝ። እንዲህ አይነት ወንጀል ሲፈጸም በህይወቴ አይቼ አላውቅም። ወንድም ወንድምን ሲገል በህይወቴ አላውቅም። ሲሆን የነበረው በአፍ ልንገል እንችል ነበር። ማስፈራሪያ፣ ዛቻ ይኖር ነበር። ከዛ አልፎ ተርፎ ወንድምን ለመግደል ህገወጥ መሳሪያ መግዛት፣ ቤት ውስጥ ማስቀመጥ፣ የሰው ነፍስ ማጥፋት የኛ የኢትዮጵያዊ ባህልም አይደለም። ይሄ ሲሆን ለመጀመሪያ ነው። ኮሚኒቲውም በዚህ ጉዳይ ላይ በጣም ተረብሾ ነው ያለው። ይህንን የፍርድ ሂደት በትክክል ፍትህ እንዲሰጣቸው አብርሃ ፍትህ እንዲያገኝ ማስተር ማይንድ አለ ይጠረጠራል። ያ ማስተር ማይንድ ራሱ በህግ አግባብ እንዲጠየቅ የበኩላችንን እናደርጋለን የሚል እምነቱ አለ። ይህንን ለማድረግ ጠቅላላ የኢትዮጵያ ኮሚኒቲ ከተጎጂ ቤተሰብና ከኢትዮጵያ ኮሚኒቲ መሪዎች ጋር እንድትሆኑ አሁንም በድጋሚ ለማሳሰብ ፈልጋለሁ። የተካሄደው ሂደት ይህን አክል ነው እና ይህን አክል ነው። ከዚህ ይመጣል ያው የቀረ ማለት ነው። ይሄ ነገር ያው ለቢዝነስ ብሎ ነው፣ ለገንዘብ ብሎ ነው ወንድሜ ህይወቱ ያጠፋው። ይሄ እንድታውቁ ልፈልግ ነው። ለብር ብሎ ስላጠፋው ይሄ ሰውየው ስራው እየሰራ ነው ያለ። እኛ በህግ እየተከታተልን ያለን፣ ግን ይሄ ሰውየው ግን በፕላን ስላወጣው ይሄ በሰራተኛ በራሱ ሰራተኛ መሳሪያ ሰጥቶ አስልኮ ነው በቤቱ ውስጥ ነው ያስገደለ ይሄ ሰውዬ። አሁን ይሄ ሰውዬ ከህግ ነፃ ነኝ ያለ ነው። ምክንያቱም ይሄ ህግ ውጭ ነው ያለ። እስካሁን ምንም የታሰረም ነገር የለም፣ የተጠረጠረ ነገርም የለም። ምክንያቱም በሌላ አስልኮ ስላደረገው ይሄ ድርጊት ማለት ነው ወንጀል እና ይሄ ወንጀል ያው ደስታንዳለው ያለላችሁ እንድንዛላችሁ ያው በኮሚኒቲ እንዲታይ ነው ወደዚህ የመጣሁት። ምክንያቱም ይሄ ከህግ ውጭ ከህግ አምልጫ ያለው ስለሚል ሰውየው ማለት ነው እና በኮሚኒቲ እንዲታይ ነው የሚፈልገው። ምክንያቱም ይሄ በወንድሜ ላይ በእኔ ላይ የደረሰ በሁላችሁ እዚህ ያላችሁ ሰዎች እንዲደርሳችሁ አልፈልግም። እዚህ ያለን ሰዎች ደግሞ ለብር ብለን ህይወት ሰው የምናጠፋ ከሆነ በየትኛው እምነት ሰው ግደል የሚል ሰው የለም። ሰው ግደል የሚል እግዚአብሔር የለም። በሁላችን እምነት ባላችን የራሳችን እምነት አለን። ሁላችን ማለት ነው እምነታችን አንድ ነው። ወንድሜ ለብር ተብሎ ነው የተገደለ። ለብር ተብሎ ስለተገደለ አሁን በላይላችን ሳይደርስ አሁን ነው ሁላችን መውጣት መናገር አለብን። አንፍራ። ገዳይ ይውጣ።
ብዬ ለምናገር ያለው ፊት ለፊት እንግዶች ባሉበት ኮሚኒቲ ባለበት ማለት ነው። ይሄ ቶሎ ብላችሁ በፍጥነት ፍርድ ስጡን። በቃ ህግ ምናምን ህግ ምንድነው? ህግ ሳውዝ አፍሪካ በሰው እኔ 10 ሰው ማስገደል ይችላሉ፣ ግን ኃጢአት ውስጥ አልገባም አልፈልግም። ስለማልፈልግ ይሄ ነገር በቃ እዚህ ያለ ሰው በቃ እዚህ ያለ ኮሚኒቲ በቃ ይፍረድ። በቃ ቶሎ ብላችሁ በሳምንት ወይ በሁለት ሳምንት ይሄ ፍርድ ስጡን። በቃ አሁን እያዘረፈን ያለ ሰውዬ ወደ ሌላ ወንጀል እንዳያስገባን እያነካካን ያለን። እኔ ደግሞ በራሴ የሆነ ነገር እንዲፈጠር ስለማልፈልግ ይሄ ውሳኔ ስጡን ብያለሁ። በቃ ጨርሻለሁ። ታንኪዩ አመሰግናለሁ። እጅግ በጣም ያሳዝናል። ሌሎች ተጨማሪ ሀሳብ አላችሁ? ኮሚኒቲ ሊደሮች በዚህ ውስጥ ያላችሁ ኮሚኒቲ አመራሮች ሌላ ጭማሪ ሀሳብ ካለ? እኔ ለነገሩ እንግዳ ስለሆንኩ እናንተ ውስጥ በዚህ ጉዳይ በደንብ ማውራት አለብን። ሁላችሁም ሰላም ናችሁ? እግዚአብሔር ይመስገን። ምናልባት በአሁኑ ነገር ላይ ትንሽ አንዳንድ ነገሮች ብዥ የሚለው ነገሮችን በጋራ ሆነን እንደ ግለሰብ ሳይሆን እንደ ቤተሰብ የኢትዮጵያ ኮሚኒቲ ሁሉንም አንዱን ከአንዱ የማይለይ ነው። ለሁሉም እኩል ነው። ስህተቶች ካለ ከስህተት እንዲታረም የሚያደርግ ነው እና ደግሞ በአንዳንድ ነገሮች ላይ ለየት የሚያደርግ ነገር ካለ ይሄ ለእኛ ባይልም አይደለም። ምክንያቱም አንድ ነገር ላይ የተከሰተው ነገር ስህተቱን እንነግረዋለን፣ ለስህተቱ የሚያስችለውን ኃይል እንሄዳለን፣ አብረን የምናደርገውን እናደርጋለን። ምናልባት ብዥ የሚያደርጉ ነገሮች ካለ ቅድምም ብለዋል የመጡ እንግዶችን ከደካማ ጎን ከተጎጂ ቤተሰብ ጋር ሆናችሁ የሚባለው እስካሁንም እየሆነን ነው ያለ ነው። በቀጣይም የምንሆነው እንሆናለን። ስንሆን ደግሞ ህጉን መሰረት ያደረገው ነገሮች ስህተቶች ካለ አብረን የምናግዘው ነው የምንረዳዳው በሁሉም ነገር። ወንድማችን እዚህ እየለቀሰ ያለው ወንድም በወንድም ተገድሏል። በዚህ ሀገር ሰው አይደለም የተገደለው፣ በኢትዮጵያዊ በሌለበት ባይል ነው የተገደለው ብሎ ለለቀሰው። በለቀሰው ነገር ላይ ሁላችንም የሚያስለቅስ ሁላችንም ለቅሰናል። ሆኖም ግን መፍትሄ የሚሆነው ነገር ምናልባት መጥፎ የሰረሰው ሰው በህግ ተጠያቂ እንዲሆን እና ደግሞ እንደዚህ አይነት ነገር ለወደፊቱ ቀጣዩ ላይ እንዳይንከባለል የአዋሎንኖስ ላይ አጥቢያ ላይ ያለን ሰዎች ከእንደዚህ አይነት ልምዶች ላይ ወጣ ያለነው ነው ያላገኘነው ነው የማናውቀው ነገር ነው የተከሰተው። ለክስተቱ ሁላችንም አሳዝኖናል። ለዛም ደግሞ መፍትሄ የምናደርገው ምናልባትም በህግም የምናደርገው ነገሮች ላይ አብረን ከጎናችኋለን። ነገን ተነገዳ የምናደርገው አጥንታለ ሁሉም ነገር አለ። ግን እንደ ግለሰቡ ምናልባት የምንችለውን አይል ህጋዊ መሰረት ያለው ነገሮች ላይ አብረን አለን። ለሞቹ ነፍስ ማር ብለናል፣ ለቤተሰቦቹ መጽናና ብለናል። አብረን አለ ነው ለሁሉም ነገር። ግን ትልቁ ነገር እኛ ከሱ ጋር ከጎጂ ቤተሰቦች ጋር ነው እንጂ የምንፈርደው፣ በተለይ የምንፈርደው ፊቲ ቢሮ የለንም። አብረን ነው የምንፈርደው። የምንፈርደውም የምንነቅፈውም የምንናገረውም አብረን ነው። ግልጽ ነው ይሄ ነገር። ከስብሰባችን የመጀመሪያ ተደርጎ በመጀመሪያ ስለተናገረ የመጣውንም እንግዳ ያሳሰበንም ሰዎችን አመሰግናለሁ። ምክንያቱም እንዲለምድ ስለማይፈልግ ይሄ ነገር በዚህ እንዲቆም ስለሚፈለግ በሁሉም ነገር ከትግላችሁ ከምትሆኑ ነገሮች ጋር አብረን ከጎናችን ነን። አመሰግናለሁ። እንደምን ዋላችሁ? በጣም ደስ የሚል ነገር ነው። አሁን እንሰማለን ነገር እንደዚህ ከቀጠለ አንድ ወንጀለኛ እኛ ጋር ሊኖር አይችልም። እኛንም ወንጀለኛውን ማስጠጋትና ማባረር ነው የምንችለው። ከበርካርነት ይጠጋናል፣ ያጠፋል። ካላስጠጋነው ደግሞ እኛ እናጥፈዋለን ማለት ነው። አሁን ያለፈው ሳምንት የተወሰነ ሰው መጥተዋል። ግን ከነገሩ ሁኔታ ያንን እኔ በወክሌ ያንን አልጠበቅም።
ብዙ ሰው ይመጣል እየጠበቀ ነበር። ለምን የመጀመሪያችን ነው ይሄ ነገር አለባበስ እንደዚህ አይነት ነገር ተፈጥሮ አያውቅም። በዚህ ዙሪያ የተባረከ ከተማ ነበር። አንዳንዶቹ እንደዚህ ሲያደርጉ ግን መውጣት ነበረብን። ማንም ሰው በመሆኑ ብቻ እኔ ትግራይ ስለሆነ ታዝኑኝ አይደል? አንተ ኮዛና ስለመጣ ታዝናለህ። ወንድሜ ስለሆንክ ሰው ስለሆንክ ማክበር ነው ያለብን። ከየትም ይምጣ ሰው ማክበር አለብን። ይልቁ ደግሞ በወንጀል እኛ የወንጀል አካል መሆን የለብን። ይሄ ማሳየት የለብን። የገደለውን በመግደል አይደለም። የገደለው ግን ወደ ስርዓት ማቅረብ ግን የኛ ኃላፊነት ይሆናል። የገደለውን ቤል እንዳያገኝ ማድረግ ግን የኛ ኃላፊነት ይሆናል። በዚህ ከተታገልን እኛ ሌቦቹን እናጠፋዋለን። ሊያጠፉን አይችሉም። የኛ ክፍተት አይተው ነው ሊያጠፉን የሚችሉ። እኛ ከተነቀልን፣ እኛ አንዳንዳችን ከተያያዝን እኛን ሊያጠፉን አይችሉም። በዚህ መተማመን ካለ ጊዜ እንዳልወስድ ነገ ባለን ቆጠሮ ከኛ ጋር እኩል ሆናችሁ ትራንስፖርት አጥቻለሁ ምናምን ምክንያት ሊሆን አይችልም። በዚህ ይብቃ። በወንድማችን ሞት ሁለተኛ መድገም የለበትም። እጅ ላይ ተያይዘን ያንን ነገር እናሸንፋቸው። ሌቦች እንዳያሸንፉ እናርግ። ለራሳችን ስንል፣ ለህይወታችን ስንል፣ ለሀብቶም አይደለም፣ ለአብርሃ አይደለም፣ ለዳንኤል አይደለም፣ ለራስ ስትል ራስን መብትን ማስከበር አለብህ። ምን አድርገን እጅ በእጅ ተያይዘን ያንን ካረግ እናሸንፋለን። እግዚአብሔር አምላክ ፉነ ያሳይልን፣ ያርቅልን። ይሄ ይብቃል። ቴንኪዩ። አመሰግናለሁ። Thank you very much. Love one another, protect one another, and stand together. Let us go through the pain, all of us, we are one. So I will just give to the crime intelligence to give us some little brief. Thank you very much. Greetings, Director and the entire community of Ethiopians this afternoon. As it was said, I am Warrant Officer Lange, easily known as Malusi, that's my first name. I work at the dog unit. I work closely with crime intelligence. Part of my work is that I am the Jokabi District Coordinator for Hostage Negotiations. I'm happy today that this is the first time that we meet all the faces inside here as a community, but we have met many of you as individuals when there was a problem somewhere out there, and we came to address the problem and to help in whatever way. But I think that it is proper to say this gathering today is the manifestation of what our Constitution says in South Africa, that we as members of the South African Police Service have got a responsibility to protect the people of South Africa and in South Africa and safeguard their property and their rights. And it is a fact that as an individual, if you try to resolve societal problems alone, you will create a chaos. But if we work together as a society, we've got an opportunity to win, because we can correct one another, we can advise one another, and we can help one another accordingly. And indeed, I have looked at the top part of your letter that this is an invitation to the Community Police Forum. It can never be placed much better. Really, this is part of our community, and we are glad and pleased to be amongst yourselves. I just want to touch a critical issue of reference to what I have just said, that when individuals try to resolve their issues as compared to when a community is trying to resolve its issues, it becomes chaotic. We meet today just a week or so after we have experienced a murder case in Lady Grey between members of one nation. We are glad that
the police we were swift in addressing the matter, in having a direction into that case, because the case right now, as we speak, it is pending bail application where the accused persons that have been arrested are going to be appearing for a formal bail. Although we in the police language, we call it a success. If we are looking for you and we catch you, we call it a success. But at a societal point of view, it cannot be a success because it's something that shouldn't have happened in the first place if we had a better platform where we can resolve our conflicts. But we want to reassure the community of Ethiopia that we are working hard. We are willing to work hard and even harder in resolving issues that haunt us each and every day. I want to, before I sit down, I have a mandate to make this message as an awareness. We've got two major challenges in our country right now that affect mostly foreign nationals here in South Africa. The first one is kidnappings. As the Eastern Cape right now, the Minister of Police was talking on televisions, on radios, everywhere. The Eastern Cape has become the #1 with the highest cases of kidnappings. Most of the people that have been kidnapped is foreign nationals, and they've been kidnapped so that a ransom can be collected from them. That is my mandate. I deal with such cases. The biggest challenge that we have is that, especially I'm glad that the house is full of men. We wish to say, sometimes, although it always feels right, even with myself, when I'm faced with a conflict such as that one, if you take my brother and you demand money, I want to stand up, I want to fix it myself, I want to do something myself. But we want to extend a helping hand to the community that we have got brilliant specialists. Where I'm standing here today, within a space of 2 years, throughout the province, I think I have handled personally over 18 kidnappings for ransom, and all the victims came back safely. That is an assurance to say, please trust us. Report these things to us. Many people have made a big danger of wanting to pay money and think this problem will go away. If you pay 100,000 today, next week you will pay 200,000. And the other week you won't have a cent to pay, and it's going to cost somebody's life. The best way is for us to work together, the community and the police. Let's resolve these matters. The second problem that we are having is an extortion. Many from Awaaloonnos will remember that in 2017 we had, is it 2021, here in Awaaloonnos we had extortion cases where 2 foreign nationals have been shot. I've seen one of the victims is here inside this hall, but unfortunately the other one passed away. I also dealt with that extortion case. That extortion that happened in 2021 here in Awaaloonnos is happening in Ladygray, it's happening in Sexton, it's happening in Province, it's happening all over the country. But the unfortunate thing about it is that it is happening in isolation. People do not trust us to come and report these cases. One of the reasons is the fact that we've got corrupt police officials that are involved in these things. But if we work through such structures, the reason why we are here today, it is because somebody has taken cognizance of what we do, have realized that we are the best people to talk to, and through this formation, these things can be addressed and resolved easier. As we sit here today, we are aware that our communities are being exploited, small and big businesses. People are knocking, giving letters, giving messages, demanding money on a monthly basis. And we wish to say this with a straight face. We are here to help and to deal with that. Trust us and report these matters. Work with us. Don't try and resolve it yourself. This is amongst our analysis as crime intelligence is saying, this is why some of our brothers who are foreign nationals are finding themselves sleeping under their pillows with illegal firearms. Because you want to fight this and make this your personal battle.
But it is unfortunate, after you use that gun, we have to arrest you. And yet the purpose was that you thought you were defending yourself and your family, and rather you bring a bigger problem when the father, a breadwinner, has to go and sit behind bars because you protected them in the wrong way. We are here for that. Trust us, let us protect you. Trust us, let us investigate these cases. We are making good advances with many cases of extortions and stuff that are happening throughout that I've mentioned. We have made good progress. Very soon we'll be arresting people. And that I'm saying with confidence because we want you to trust us. We want you to believe in us. Believe in this system. This relationship can start now, but it will take us a long way. It is going to go far. Thank you. Thank you very much. We've just passed through to generation movement member. Good day. As my fellow colleague introduce ourselves, I'm not gonna be long. Guys, who are facing some challenges. As they further indicated, I'm working that side of Lady Grey. We've got some challenges that we are facing in terms of the crime. We know that you are the victims, you are the culprits, that those criminals, they are intending to rob you. But as the colleague said that, please trust us. All some of you have got our numbers. Phone us anytime. We don't hesitate to come and prevent and protect you. That is our duty to do so. I'm not going to do much. Thank you very much. We can give to you also to say something. Thank you once more to the Amharic community. I can tell the director here we are working hand in hand. Not only on crime, there are some instances where I needed assistance from this community that are sitting here in front of me, and really they've reached out when it comes to funerals and so on. I'm very thankful. My number is number one on his telephone. Yeah, so that's all I can say. Thank you. Thank you so much. Please clap more your hand. በጣም ኮንሰርን እና የኔ ሴንሲቲቭ ኢሹ ታውቃላችሁ አይደል? ኬንድል ካለበት አምጡ ለሞተ ወንድሜ ኬንድል እንለኩሳለን። ከዚህ በኋላ እዚህ ከተማ ላይ ሰው እንዲሞት አልፈልግም። መታሰቢያ ይሆናል። ሁለት ነገሮችን ነግራችኋለሁ። የእናንተን ስሜት ማዳመጥ ፈልጋለሁ። I think so ፓስተር አንተ ያለበት ከተማ ደግሞ እንዲህ አይነት ነገር መስማት አልፈልግም። ያንተ ምስክርነት ከኢትዮጵያ ጀምሮ አውቀዋለሁ። ፓስተር በጣም የሚገርማችሁ እድለኞች ናችሁ። ስለ ፓስተራችሁ ይሄ ፓስተር በጣም እረኛ አምበል የፍቅር ሰው። ይሄን ፓስተር ፍቅኸው ማለት ነው። ዘር ሳይሆን የምታገኘው ሁማን ቢንግ ሊሰጨው በጣም ሪል ሁማን ቢንግ ነው። ሪል ሃምብል ነው። አሁንም ደግማለሁ፣ ሌባ ዘርም ዘመድም የለው፣ ሌባ ስለዚህ መቆም ያለባችሁ ትግሬ ሞታ፣ ኦሮሞ ሞታ፣ አማራ ሞታ፣ አፋር ሞታ፣ ጅቡቲ ሞታ፣ ወንድምህ ነው። ከወንድምህ ጎን ነው መቆም ያለበት። እርም የመጀመሪያ እኔ መፈክራታችሁ አይደል? እርም እናውጣና ለዛ ነው ሰክሰስፉል እዚህ ድረስ የደረስኩት። እርም በሚገርም ሁኔታ ከዚህ ምድር ወጥቶ ብዙ ሰው ፈብሎ ተኝቷል። 18 ግሩፕ አለ። 2 የህግ አድቮኬተሮች፣ 2 ሎየር አለ። ሚስተር ሮላኒ አቶርኒዮ ዴቪድ በጣም ኮሚትድ ሆኖ እየሰራ ነው። እናንተን ለማገልገል እንቅልፍም የለኝም፣ በደስተኛ ነኝ። አደራ ምላችሁ እነሱ ኮርት ሲሄዱ እናንተ ሄዱ። ቃል ከበገባችሁልኝ አጨብጭቡ።
ሀገሬ ሩቅ ባይሆን እኔም በየቀኑ እመጣለሁ። ይሄንን ሁላችሁ ማየታችሁታል። በየሀገሩ እሄዳለሁ። ሀገሩ ሩቅ ስለሆነ እኔ ባለሁበት በሚዲያ ሽፋን እሰጣችኋለሁ። ይህን ቃል እገባላችኋለሁ። የዛሬ የኮርት ቀጠሮ we need justice to our brother. Everyone go to picket to the court. Ask justice to your brother. No bail. Criminal is criminal. Criminal community abuser, criminal child abuser, criminal battle breaker, criminal is a violence. So criminal, don't support. Don't hide criminal. Don't relate it with criminal. Don't be a friend for criminal. Inform to the subs. Hand over to the subs. Don't hide. Don't protect. ገዛኸኝን ሰዎች ተደራጅተው ያቆሙ ሰው አይደለም። ገዛኸኝን ያቆመ የኢትዮጵያ እናቶች ጸሎት ነው። ገዛኸኝን ያቆመ የሳውዝ አፍሪካ መንግስት አይደለም። ገዛኸኝን ያቆመ አራጣ የተበደሩ የእናቶች ጸሎት ነው። የወተት ላም ሸጦ ዛሬ ገዛኸኝን ግራውንድ ከፈለክ በጣም ተደራጅቷል። በቃ ባጭሩ ልንገርህ ለምን እንደተደራጀ ታውቃለህ? ለአንተ ዘብ ሁሉ ቀጥሬያለሁ በየኮሚኒቲ። ስለዚህ የሞተ ትግሬው እንደምንሆነ ሁላችሁም ተጠራርታችሁ ካልወጣችሁ የዛኔ ውሃ ይወስዳችኋል። ጎርፍ ነው የሚወስዳችሁ። የእያንዳንዱን ቤት ያንኳካል። ካልወጣ ኮሚኒቲ ላይ ፓርቲሲፔት አድርጉ። ገለልተኛ አትሁኑ። ጠይቋቸው። ኑ እናንተ ይህንን ዩኒፎርም ሁኑ ኢትዮጵያውያን ብላችሁ ጠይቁ። እምቢ ካሉ የዛኔ በዚህ ገለልተኛ ነበር። ዝም ብላችሁ ገለልተኛ አጣሉ። ተረዳዱ፣ ተጋገዙ። በምድር ላይ ብንኖር 80 ዓመት እኔ ብቻ ነኝ መድኃኒዓለም ይባርከኝና 120 ዓመት የምኖረው። ቢበዛ 90 ወይ 80 ነው። ለምን ትገላላችሁ ወንድማችሁ? አሁን ሀብቶምን እናመጣለን። በቃ ባካችሁ። እዚህ ውስጥ ገዳዮች ካላችሁ በእግዚአብሔር እያችኋለሁ። ምድር ላይ ዘላለም ስለማይኖር ጥቂት ዘመን ነው። ይቺ ሀገር ምቹ ሀገር ናት። አንድ ምስጢር ልንገራችሁ። እዚህ ሀገር ላይ ወማፈር ከሚቀጥለው መንዝ ጀምሮ በደንብ ካውንተር ተከፍቶ ይሰጣል ተብሏል። ግን ብሎክ የሚያደርጉ የኛ ልጆች አሉ። ሰርቪስ ቻርጅ ክፈሉ። በጣም ሰነፍ ከሆናችሁ ሰርቪስ ለሚሰጧችሁ ልጆች ተመጣጣኝ ብር ክፈሉላቸው። ግን ለምን ወረቀት የለውም ብለህ ጦቅመህ ታሳስራለህ? ለምን ደግሞ ሱቅ ጋንግስተር አምጥተህ ገንዘብ ክፈል ትላለህ? ይሄ ነገር ካለ አበሻ ከጠረጠራችሁ ያዙና ደውሉልኝ። ያንን ያለምንም ይውላችሁ በካቴና ታስሮ በሰላም ኢትዮጵያ ሄዶ ቃሊቲ ይታሰራል። ቃል እገባላችኋል። እንደዚህ አይነት ሰው እሱ የማጀግና ነው። ስለዚህ ሌቦች ካላችሁ ንስሐ ግቡ፣ ተመለሱ፣ ኮሚኒቲውን ምስሉ። ተስማማችሁ? ምንድነው ችግሮቻችሁ? ምንድነው የእናንተ ችግር? ችግሮቻችሁን ንገሩኝ እስቲ። ትንሽ ልስማችሁ። የእናንተን ችግር ልስሙ። ጠቅለል አድርጋችሁ እጅ እያነሳችሁ ከዚህ በኋላ በሉ እስቲ። ከዚህ በኋላ አዋሎንኖስ የሞተ ሬሳ ተገንዞ ወደ ኢትዮጵያ አይሸኝም። ከዚህ በኋላ በሉ እስቲ። ሰው አይሞት እዚህ ከተማ በሉ። እኔ ወንድሜን እጠብቃለሁ በሉ። አልሰማሁም። ከፍ አድርጉ እጃችሁ። I'm the keeper of my brother. I'm the keeper of my brother's business. I'm the keeper of my neighbor. I'm the keeper of my word also. ቃሌን እጠብቃለሁ በል እስቲ። አጠገባችሁ ያለው ሰው ቃሌን ጠብቅ በል። በቃ የዛኔ ኢትዮጵያውያን ዘረኝነት አይኑ ይጥፋ። እስቲ አይኑ ይጥፋ በል። አይኑ ይጥፋ። በቃ አንድ ነን። ስለዚህ የነኚህ ሰዎች ፔን የኛ ነው። እኔም እምቢ ካላችሁ ሰፕራይዝ አደርጋለሁ። ሰልፍ መጥቼ ውጡ። ሰልፍ ጀስቲስ ይዛችሁ ውጡ። ያላያችሁትን አትፍረዱ። ያያችሁት እውነት ጋር ቁሙ። በእግዚአብሔር ይያችኋለሁ። ይሄ መጽሐፍ ቅዱሳዊ እውነት ነው። ምን ይላል መጽሐፍ ቅዱስ? ድምፅ ስለሌላቸው ድምፅ ሁን ይላል። ሌባ ዘርም ዘመድም የለም። በቃ የገዛኝ መፈክር ናት።
በማህበረሰባችን ላይ የተስፋፉ የመጡ ወንጀሎች ወንጀልን ዶኬት መግዛት ወደሚልበት ፖይንት ጋር ደርሼ ስላቆምኩኝ ዶኬት የሚገዙ ሰዎች ብር ስላላቸው የሰው ሕይወት ያጠፋሉ። እነኛ ሰዎች ዶኬት እንዳይገዙ እናንተ ደግሞ ዶኬት መግዣ ከሌላቸው ሕይወት ከተነጠቁ ቤተሰብ ጎን ቁሙ። እስቲ እንቆማለን ብላችሁ አረጋግጡልኝ። በሀገሪቱ ላይ በኢትዮጵያውያን ላይ የተስፋፋው ሞትና በኢትዮጵያውያኑ መሀል ያለው የእርስ በርስ ኮምፒቲሽን የቢዝነስ ግጭቶች ከማህበረሰቡ ላይ ለኢትዮጵያን ማህበረሰብ ከፍተኛ የሆነ የኢሜጅ ጥላሸት እያሳደሩ ነው። ኢሜጃችን ላይ መጥፎ ጥላሸት እየኖረ ነው። ዜጋው እየቀና ነው። ሱቅ ያከራዩ ሱቅ ከልክለው ወስደዋል። ክራይ እየጨመሩ ከፈለግ ውጣ እያሉ ነው። አትሸጥም እያሉ ነው። ይሄ ሁሉ ከማን ነው? ከራሳችን ነው። በ1000 ብር የተከራየነውን ሱቅ 500 ብር ሽጫለሁ ብለን ነግረን እየተነጠቅ ነው። ይሄ ከማን ነው? ስለዚህ መተው የለብንም፣ መተው አለብን። በኮሚኒቲያችን ውስጥ እየተስፋፉ የመጡ እሴቶቻችንን የሚያበላሽና ገጽታችንን የሚያበላሹ ተግባራቶች በማህበረሰባችን ላይ እየተስፋፉ የመጣ የእርስ በእርስ ግጭቶች በደቡብ አፍሪካ መንግስት ደረጃ እየተገመገሙ እየተጠኑ ነው። ፕላን ቢ በኮሚኒቲያችን ላይ የተስፋፉ ተግዳሮቶችን ለመቅረፍ ምን ማድረግ አለብን? እቺን በደንብ ጆሮአችሁ ክፍቱና ስሙ። ሁላችንም በጋራ መቆም አለብን። ፕላን ቢ በጋራ መቆም አለብን። ሁላችንም ወንጀለኛውን አውጥተን በመስጠት ከተጎጂ ቤተሰብ ጎን መቆም አለብን። ወንጀለኛውን ባለመደበቅ ወንጀለኛውን ወንጀለኛ እንደሆነ በመንገር ወንጀል የፈጸመው አካል በሕግ አግባብ እንዲጠየቅ ሁላችን መተባበርና መቆም አለብን። ወንጀል ሰርቶ በገንዘብ ብዛት ሕግ በመያዝ ወይም ደግሞ ዶኬት በመግዛት ለመሸሽ የሚያመልጠውን አስፈላጊ የሆነ ክትትል በማድረግ ከፍተኛ ርብርብ ወይም ደግሞ ከፍተኛ የሰብአዊነት ግዴታችንን መወጣት አለብን። ፕላን ቢ ቢዝነስ የአንዱ ቢዝነስ አንዱ ኮምፒቲሽን አድርጎ በአንድ ቢዝነስ በር ላይ ቤት ወይም ደግሞ ገራጅ ሰብሮ ቢዝነሱን ማበላሸትና በእነኚህና መሰል ወንጀሎች የተሰማሩ ሰዎች አግባብ ባለው መንገድ በኮሚኒቲ ፎረም ወይም ደግሞ በኮሚኒቲ ባሉ አመራሮች ተጠይቆ እምቢ የሚሉ ከሆነ በሕግ አግባብ እንዲቀጡ ሕግ ማውጣት፣ መተዳደሪያ ደንብ ኮሚኒቲዎች በደንብ ስሙ። መተዳደሪያ ደንብ ይኖራችሁ። እየሰማችሁ ነው? መተዳደሪያ ደንብ ይኖራችሁ። ሰብስ መተዳደሪያ ደንባችሁ ብቻ ነው መሰል የሚፈልገው የእናንተ ማተር። አንድ ሰው ችግር ከፈጠረ በእናንተ ፍርማ ያ ሰው ይህን ነገር ይለቃል ማለት ነው። በደቡብ አፍሪካ ያለውን ሲፒኤፍ እና ሰብስ ኮሚኒቲ ፎረም መቀላቀል ይቻላል። ሊጋል ፕሮሲጀሩን መከተል እንደ ኮሚኒቲ ኢትዮጵያን ሪፕሬዘንት እንዲያደርጉ የመረጣችሁ እናንተው ስለሆናችሁ ከፊት ለፊታችሁ ስላሉ እነሱን ማዳመጥ ይኖርባቸዋል። ስለዚህ የኢትዮጵያን ኢሜጅ የሚያበላሹ ነገሮች ላይ ባለመሳተፍ ነውረኛውን ነገር በመንቀፍ ወይም ደግሞ ወንጀለኛውን ባለመተባበር ወንጀለኞችን በማጋለጥ ሁላችንም ዲያስፖራ ከመንግስት ጋር ጎን ለጎን በመቆም ለመንግስት በማጋለጥ መንግስት ፊታዊ የሆነ እርምጃ እንዲወስድ ጀስቲስ በመጠየቅ ወይም ደግሞ ሰላማዊ ሰልፍ በማድረግ ወንጀለኞችን ማጋለጥ ወይም ኢዴንቲፋይ ማድረግ። ሳውዝ አፍሪካ ፖሊስ ሄዳችሁ ኬዝ ከፍታችሁ ኬዙን መከታተል አለባችሁ። ህጉ እንደዛ ነው። ምንም ብር የለኝም ካልክ ገንዘብ ያለውን ይቀጥርልሃል መንግስት። ኬዝ ከፍተህ ለምን ትተዋለህ? የከፈትከውን ኬዝ ተከታተል እንጂ። ቢዝነስ 500 ሺህ ተሽጧል ትላለህ አንተ። እሷ እኮ በነፃ ነው መንግስት ቤቱን የሰጣት። አንተ 500 ሺህ ብር መሸጡን ለምን ትናገራለህ? ተው እባካችሁ፣ ቆንቃችሁን ጠብቁ። የወጣንበትን እንጂ። ስለዚህ አጠገባችሁ ያለውን ሰው እኔም አንተም ከተባበረ ሌባ ቀዳዳ የለውም በል። ቴንክ ዩ። እቺ ኪ ፖይንቷ ነው። 8ቷን ነጥብ ብቻ ልጨምርና ከእንድሎክስን ኮሚኒቲዎች እድል እሰጣችኋለሁ። ወንጀል ሰርተው በዘር በብር በጉቦ ወይም ደግሞ ለመደበቅ የሚፈልገውን ሰው ምን እናድርግ? ለኮሚኒቲዎች አልገዛም አለ። ወንጀል ሰርቷል። አሻፈረኝ ብር አለኝ አለ። ያ ሰው እንደሚደረግ ታውቃለህ? እኔና አንተ አሁን የተፈራረምነው አይነት አቴንዳንስ ፈርመን ፔቲሽን ተፈራርመን እዚህ ወስደን ፖሊስ ስቴሽን ከኢሚግሬሽን ሰዎች ይረዱናል፣ ሰብስ ይረዳናል። ቀጥታ ይሄን ሰው ወዴት እንወስዳለን? ቅድም ወዳልኳችሁ ሰዎች ጋር
አጨብጭባን ለሌባ ገደል ቆፍሬ እኮ ነው የተነሳሁት። ምን ነው እዚህ ሀገር ወንጀል ሰርተ መደበቅ ይቻላል። ዝም ብለህ ሰው ገደል ማንም ወፍ የለም አይደል? እንደ ድሮ አይደለም። ሀገሪቱ እየጠበበች ነው። ህግ ተቀይሯል። ቤል ተከልክሏል። ህግ ተቀይሯል አይደል? በደንብ ተቀይሯል። ህግ በደንብ ተቀየረ። በጣም ማሻሻያ ተደርጓል። ኢፍ ስኬጁል 5 ከሆንክ ካስቲስ አንተ እንትን ነው የምትሆነው። በቃ ላይፍ ታይም ስኬጁል 6 5 ላይፍ ሜዳ ሲሆን ደግሞ ላይፍ ሜዳ በጣም ሃርድ ነው። ላይፍ ገሎ በር ከፍሎ ሊወጣም እኮ ይፈልጋል። ፍሪ ስቴት እቼ ልጁን ገሎ በቆሎ ጫካ ውስጥ ይጣሉት። ካሜራ ይዛ ይቀርጿል። እነሱ በብርድ እያደረጉ ለምን ኃጢአት ነው። እኔ ያለው ደግሞ እዚህ ምድር አይቀበልም። እኔ ከተጎጂ ቤተሰብ ጎን ቆማለሁ፣ አለቅሳለሁ። እግዚአብሔር ደግሞ ይህንን እንባ ዝም አይልም። እግዚአብሔር ይፋረዳል። ስለዚህ ሁላችንም በማህበረሰባችን ላይ የሚደርሰውን ጥቃት በጋራ እንከላከል። ከወደዳችሁ አጨብጭቡ። ማንኛውም ስነ ምግባር ወይም ደግሞ ማንኛውም ኢፕሪቴንድ የሆነ ቢሄቨር አናሳይ። ለደቡብ አፍሪካ እናቶች፣ ለደቡብ አፍሪካ መንግስት፣ ለደቡብ አፍሪካ ኮሚኒቲ ሪስፔክትፉል እናሳይ። ይህንን እናደርጋለን ስትሉ ውስጥ ያጨብጭቡና አጥልቁ። የኢትዮጵያን ኢሜጅ የሚያጠፋ ነገር አላደርግም በማለት ሁላችሁም ቃል ግቡልኝ። በደቡብ አፍሪካ በባለፈው ዓመት ስታትስ ብቻ 7,800,000 ሰዎች ስራ አጥ ናቸው። አንተ ግን ስራ እየሰራ